በአዳማ ከተማ የተከናወኑ የልማት ስራዎች ለሌሎች ክልሎችም ሆነ ከተማ አስተዳደሮች በመሳሪያነት የሚቀርቡ ናቸው አሉ የብልጽግና ፓርቲ ከፍተኛ አመራሮች። የወላይታ የዘመን መረወጫ ጊፋታ በዓል በሶዶ ከተማ ተከበረ። በእስራኤልና ሂዝቦላ መካከል የሚካሄደው ግጭት እየተባባሰ መሆኑ ተገለጸ። የሚሉት ዋና ዋናዎቹ ናቸው። መስከረም 12 2017 ዓ.ም ተመረጠ። ተናስልኝ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ከሰዓት ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የዛሬ ኢትዮጵያ ትርክት ትላንት ዛሬና ነገ ኢትዮጵያን ማን ነው የመሰረታት? እንዴት ተመሰረተች? እሷ ስትመሰረት እነማን ነበሩ? 150 አካባቢ ወይ 140 አካባቢ የዛሬቱ ኢትዮጵያ የተፈጠረችበት ነው ብለና አምናለሁ እኔ። ኢትዮጵያን ማን ነው መሰረታት የሚል ነገር ላይ ትርክት ስናበጅ እኔ አሁንም ቢሆን ይሄ ኤክስክሉሲቭ የሆነው ነገር የሚያዋጣን አይመስለኝም። ከታሪክ ውስጥ የጋራ የሆኑና ሁሉንም አካታች የሆኑ ነገሮችን በውጤቱ ደግሞ ኢትዮጵያን የሚያልቅ የሆነ የታሪክ አውድ ያስፈልገናል። ትልቁ አሁን ያለው ደግሞ የሚፈትነን ምንድን ነው? ታሪክን በፖለቲካ አይን መመልከት። የሚያግባባ ትርክትን ለመፍጠር እንደ ህዝብ ምቹ ነን ወይ? እንደ ማህበረሰብ ምቹ ነን ወይ? ማለፍ ያለብንን አልፈን ዲፔንድ ማድረግ ያለብን የዛሬው ታሪካችን የዛሬው አዲስ ምዕራፍ ላይ መሆን አለበት። ሆን ተብሎ በተሰራ ሴራ ታሪክ እንድንጣላበት ሆኗል። ብዙ ውጣ ውረድ አልፈን እንደ ሀገር በጣም ብዙ ተጉዘን ሁሉም ለመመካከር አንድ መድረክ ላይ ይገኛል። ትርክት ትላንት ዛሬና ነገ ተመልካቾች፣ የዛሬቱ ኢትዮጵያ ትርክት ትላንት ዛሬና ነገ ሮብ ምሽት ከ3 ሰዓት ጀምሮ በኢቲቪ ብቻ ይተላለፋል። እንድትከታተሉን ከወዲሁ እንጋብዛችኋለን። ወደ ዜናዎቹ እናመራለን። በአዳማ ከተማ የተከናወኑ የልማት ስራዎች ለሌሎች ክልሎችም ሆነ ከተማ አስተዳደሮች በምሳሌነት የሚቀርቡ ናቸው አሉ የብልጽግና ፓርቲ ከፍተኛ አመራሮች። አመራሮቹ እየወሰዱ ባለው ስልጠና ጎን ለጎን በአዳማ ከተማ የተለያዩ ወረዳዎች የተከናወኑ የልማት ትሩፋትና የአምራች ኢንዱስትሪ ልማት ስራዎችን ጎብኝተዋል። አሸናፊ እንዳለ ተጨማሪ ያለው። የብልጽግና ፓርቲ ከፍተኛ አመራሮች በአዳማ ከተማ ከጎበኟቸው የልማት ስራዎች መካከል በክላስተር እየለማ የሚገኝ የፓፓያና የአቮካዶ እርሻ እንዲሁም የዶሮና የወተት ላሞች ክላስተር ይጠቀሳሉ። እነዚህ የልማት ትሩፋት ስራዎች የተሰሩባቸው አብዛኛዎቹ አካባቢዎች ከዚህ ቀደም አገልግሎት ላይ ያልዋሉና ታጥረው የቆዩ አካባቢዎች ናቸው። ዛሬ ላይ ግን በርካቶችን ተጠቃሚ ያደረገ ውጤታማ ስራ እየተሰራባቸው ስለመሆኑ የብልጽግና ፓርቲ ከፍተኛ አመራሮች ይናገራሉ። አሁን ይሄንን ቦታ በጣም የማውቀው አካባቢ አውቆ የነበረ አካባቢ ነው። በትክክል በፕሮዳክሽን ላይ ያልዋለ፣ በምርታማነት ላይ ያልዋለ ቦታ፣ በእንደዚህ አይነት ምርት እጅግ ስታየው ራሱ ያጠግባል። በሚያጠግብ አይነት ሁኔታ ተሰርቶ ተቀይሮ ዛሬ እንደዚህ ምርታማነት መስጠትና ማምጣት እንደሚቻል ያየንበት ነው። ስለዚህ መለወጥ እንችላለን፣ እየለወጥን ነው። እስካሁን ድረስ የተሰሩት ስራዎቻችን ብዙ መለወጥ እንደምንችል ማሳያዎች ናቸው። እነሱን ይዘን የበለጠ ለመስራት የምንተጋበት ሁሉንም አካባቢ ቃኝተን አይተን ለመለወጥ የበለጠ የምንነቃቃበትና ተሳስረንና ተያይዘን ሁሉንም አካባቢ በዚህ ደረጃ መለወጥ ከቻልን ኢትዮጵያ የማትበለጽግበት ምክንያት ምንም ነገር የለም። እዚህ ጋር ያለው ሲስተምና ለትምህርት የሚሆነው ምንድን ነው?
አንድ መሬቱን ለልማት ማዘጋጀት እንዳለ ሆኖ አቮካዶ ከሶስት አመት በኋላ ነው ምርት የሚሰጠው። እሱ ትልቅ እንጨት ነው የሚሆነው። 4x6 ወይም 6x6 ስፔሲንግ ነው የሚተከለው። እስከዛ ድረስ ተጨማሪ ገቢ ፈጥኖ የሚደርሱትን ማግኘት ስለሚያስፈልግ ፓፓያ ኢንተርክሮፕ ተደርጓል። ፓፓያው በ9 ወር ውስጥ ገቢ የሚሰጥበት ሁኔታ አለ። ፓፓያ ብቻ አይደለም፣ እዚህ ጋር እንደምታዩት አትክልቶችም ጭምር ውስጡ ኢንተርክሮፕ ተደርጓል። ይሄ ማለት አቮካዶ እስኪደርስ ድረስ ከአትክልት ከፓፓያ ገቢ ያገኙ እዚህ ጋር የተደራጁ ወጣቶች ያልተቋረጠ ገቢ ሊያገኙ የሚችሉበት ሁኔታ ነው የምናየው ማለት ነው። መንግስት የሚያቀዳቸው የልማት ስራዎች በተግባር እየተከወኑ ስለመሆኑ የተጎበኙ አካባቢዎች ማሳያና ማስተማሪያ ጭምር ስለመሆናቸው አመራሮቹ አንስተዋል። እንግዲህ በተጨባጭ መሬት ላይ የምናየውና ቁጭ ብለን ደግሞ እየተወያየነው ያለነውን አዛምደን ስናይ የሚሰጠን ትርጉም አጠቃላይ ህልማችንን እየኖር ነው እንደሆነ ደግሞ የህልማችንን የመጨረሻ ጫፍ ለመጨበጥ የሚያስችል መንገድ ላይ ትክክለኛ መንገድ ላይ መሆናችንን የሚያሳይ ነው። ህልማችን ኢትዮጵያ ማበልጸግ ነው። ኢትዮጵያን ከልመና ከተረጅነት ማላቀቅ ነው። የምንሰራው እራሳችንን፣ ከየትም ማንም አይመጣልንም። ይህንን ለመስራት ደግሞ አካባቢያችንን አይናችንን ገለጥ አድርገን ሀሳባችንን በሙሉ መስራትና መለወጥ የሚችል መሆኑን ወደ መሬት ማውረድ ነው፣ ወደ ተጨባጭ ማውረድ ነው። በጣም የተቀናጀ ምሳሌ ሊሆን የሚችል የከተማ ግብርና ነው ያየነው ማለት ነው። እንግዲህ ምግብ ዋስትናችንም ለማረጋገጥ ስራ እድል ከመፍጠር አንጻር ከፍተኛ ትርጉም ያለው ስራና እዚህ ያለው አመራር ተመሳሳይ ነገሮችን ሲመለስ በየአካባቢው ቢሰራ የአመራር ቁርጠኝነትና ህዝብንና ባለድርሻዎችን የማስተባበር ውጤት ነው ይሄንን ያመጣው። ከተሞች መኖሪያ ቦታ ብቻም ሳይሆን መኖሪያም እንዲሁም ደግሞ ማምረቻ ቦታ መሆን አለባቸው ተብሎ በፖሊሲ ደረጃ ስንነጋገር የነበረውና ብልጽግና ከተሞቻችን የብልጽግና ማሳያ እናደርጋቸዋለን የተባለውን ነገር በቀጥታ በተጨባጭ መሬት ላይ እያየን ያለንበት ነው። ይሄ ክላስተር አንዱ ማሳያ ነው ማለት ነው። ከመቶ ሺህ ሊትር በላይ በየቀኑ ለገበያው ማቅረብ የሚችል እንደዚህ አይነት በከተማው መስተዳደር በከተማው ነዋሪ በጋራ የተፈጠሩ ኢንቨስትመንቶች በከፍተኛ ደረጃ የከተማውን ህይወት የማሻሻል የከተማውን ተጨማሪ አቅም እየገነባ ያለና ኑሮ ውድነት በከተሞች ብለን የምንለውን ሙሉ በሙሉ መፍታት የሚችል አቅም ላይ እየደረሰ ስለሆነ ምናልባት መላው የኢትዮጵያ አመራሮች፣ የብልጽግና አመራሮች፣ በተለይ የከተማ አመራሮች ከተሞች ከገጠር ተመርቶ የሚመጣውን ብቻ መጠበቅ ሳይሆን ባለችው ስፔስ ፕሮዳክቲቭ መሆን እንደሚቻል በተጨባጭ ያየንበት ስለሆነ እጅግ የሚያስደስት ተስፋ የሚሰጥ ነገር ነው እያየን ያለን። በከተማዋ ለተገኘው ውጤት የመንግስት ድጋፍና በክላስተር ማልማት መቻሉ ዋነኛ ምክንያት ስለመሆኑ በጉብኝቱ ወቅት ተገልጿል። ከዚህ ጉዳይ ጋር በተያያዘ በአዳማ ከተማ የተመለከቱትን ተሞክሮ ለመተግበር ጉብኝቱ መነሳሳት እንደፈጠረላቸው ክልሎች ተናግረዋል። አስተያየቶቹን ተከታትለን እንመለስ። አሁን ያገኘነውን ሀሳብ በቤተሰብ ማዕከል አድርገን ቤተሰብ ብልጽግናን ለማረጋገጥ የሚያስችል ስራ በልዩ ሁኔታ ለመስራት የተነሳሳንበት አግባብ አለ። ስለዚህ እንደ ሀገር የተጀመሩ ስራዎች አሉ። በተለይ የልማት ትሩፋት ስራዎቻችን በከተሞች እንዲሁም ደግሞ ግብርናን ምርትና ምርታማነት ከማሳደግ አኳያ የምንሰራቸው ስራዎች በእጅጉ ለውጥ ማምጣት የሚያስችል ነው። ስለዚህ እኛ እንደ ደቡብ ኢትዮጵያ በ12ቱም ዞኖች ጸጋዎቻችን ለይተን አቅም የህዝብን አቅም አስተባብረን በአጭር ጊዜ ውስጥ የስራ እድል ፈጠራ እንዲሁም ደግሞ ኑሮ ሁኔታ የመቀየር ቤተሰብ ተኮር የብልጽግና ስራዎቻችን ስኬታማ እንዲሆን ትልቅ መነሳሳትን የፈጠረ ስለሆነ ይህንን ተግባራዊ ማድረግ የሚያስችል ጅማሮች አሉ። የጋምቤላ ክልል እንግዲህ የአየር ሁኔታው ለሁሉም ነገር የተመቸ እንዲሁም ደግሞ የውሃ ከወንዝ ውሃ በተለይ ደግሞ የዝናብ ውሃ በአመት ከ8-9 ወር የሚዘንብባቸው በትንሹ ደግሞ እስከ 6 ወር የሚዘንብበት ሁኔታ ስላለ ይህንን ከዚህ ያየ ነው ወደ ክልሉ በቀጣይ ለማስፋት ብዙ የሚያስቸግር ነገር አይኖርም። የሚፈለገው እንግዲህ የአመራሩ ተነሳሽነት ነው። አሁን የገባው አመራር ይህንን መስራት የሚችልና ቁርጠኛ ሆኖ መግባት ደግሞ የሚችልበት አቅም በዚህ ስልጠና የተፈጠረለት ስለሆነ እኔ ከዚህ ትልቅ ትምህርት ወስጃለሁ። ጸጋህን ማወቅ እና አጠቃቀሙን መለየት ትልቁ ቁልፍ ጉዳይ ነው።
እሱ ብቻ ሳይሆን እዚህ ቦታ ላይ ለዚህ ስራ የሚያስፈልገውን ከጅምሩ እስከ መጨረሻው ድረስ የሚያስፈልገውን ግብአትና ያሰራር የሚያስፈልገውን ቴክኖሎጂ ማሟላት ሁለተኛው ጉዳይ ነው። በሶስተኛ ደረጃ ተገቢ የሆነ ክትትልና ድጋፍ ማድረግ ቁልፉ የመሪና ስራን ውጤታማ ለማድረግ በጣም ወሳኝ መሆኑን ተምረናል። እና አርብቶ አደር ክልል እንደመሆናችን መጣን ለኛ በጣም ምርጥ ተመክሮ ነው። የተወሰኑ ስራዎች ከኦሮሚያ ወስደናል። የሌማት ፕሮግራም እዛ አፈር ላይ በዚህ ደረጃ ለማስቀመጥ በዚህ ላይ ልምድ ያላቸው ያልናቸው የእውቀት ሽግግር ወደ አፈር እየቀየርን ያለ ነው። ትናንት ስንዴ ወስደናል። ስንዴ ብቻ ሳይሆን ሌማት ፕሮግራሞች ላይ አንጦ ጀምራለን ጀምረናል። ለምሳሌ አሁን ያለንበት የወተት ማቀነባበሪያ ማዕከል በአዳማ ከተማ አስተዳደር የሚሰራና ሞዴል የሆነ ስራ ሞዴልነቱ ብቻ ሳይሆን ዘመናዊ እየተደረገ በአንድ መስኮት በዲጂታላይዜሽን ሁሉንም እዚህ ያሉ ሼዶች በሙሉ እዚህ ያሉትን ስራዎች በሙሉ በኦንላይን የሚከታተሉበት መንገድ እየተፈጠረ ነው ያለው። ይሄ በጣም ከስልጠናችን ጋር በጣም የተያያዘ ነው። ከዲጂታላይዜሽን ዓለም ወደ ዲጂታላይዜሽን እየሄደ ነው ያለውና እዚህ በተግባር ያየ ነው ማርባቱ ሌላውን ስራ መስራቱ እንደተጠበቀ ሆኖ ወደ ዲጂታል ለመቀየር ከፍተኛ ስራ እየተሰራ ነው ያለው። ስልጠናውን በጣም ስኬታማ የሆነ ስልጠና ነው። በጣም ትልቅ አቅም ያገኘንበት ስልጠና ነው። ለወደፊትም በሁሉም አካባቢ ያየናቸው ተሞክሮዎች በክልላችን መልሶ የሚንሰራበት ሁኔታዎች ይፈጠራል የሚል እምነት ነው ያለኝ። በኢትዮጵያ የተለያዩ አካባቢዎች የተለያዩ ብሔር ብሔረሰቦች በራሳቸው ቋንቋና እንደዚሁ ደግሞ ባህልና ትውፊት መሰረት የዘመን መለወጫን በዓል እያከበሩ ይገኛሉ። አንዱ ደግሞ እንደዚሁ የካፊቾ በዓል የሆነው የዘመን መለወጫ የማሽቃሮ በዓል ነው። ይህም በተመለከተ ባልደረባችን ንብረት የተሆነ ከቦንጋ ኋላ ላይ ተጨማሪ መረጃ ያደርሰናል። አሁን ግን የምናመራው ወደ ወላይታ የጊፋታ በዓል አከባበር ይሆናል። የወላይታ የዘመን መለወጫ ጊፋታ በዓል በሶዶ ከተማ ተከብሯል። የወላይታ ዘመን መለወጫ ጊፋታ በዓል በተባበሩት መንግስታት ድርጅት የትምህርት ሳይንስና ባህል ማዕከል ዩኔስኮ በማይዳሰስ ቅርስነትም ለማስመዝገብ እየተሰራ መሆኑም የቅርስ ጥናትና ጥበቃ ባለስልጣን ገልጿል። ዛማኔ ለመንግስቱ ተጨማሪ አለው። የአዲስ ዓመት የመጀመሪያው ወር ወይም ባይራ በመባል የሚታወቀው የወላይታ ሕዝብ የዘመን መለወጫ የሆነው የጊፋታ በዓል በወላይታ ሶዶ በደማቅ ስነ ስርዓት ተከብሯል። በበዓሉ አከባበር ወቅት የኢፌዴሪ ቅርስ ጥናትና ጥበቃ ባለስልጣን ተወካይ ጌታቸው ሪቤራ የዘንድሮ የጊፋታ በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በማይዳሰስ ቅርስነት ለማስመዝገብ በተሰራው ስራ በዓሉን በድርጅቱ ድረገጽ ላይ ለዓለም ሕዝብ ይፋ የተደረገበት ወቅት በመሆኑ ልዩ ያደርገዋል ሲሉ ተናግረዋል። እንደሚታወቀው የዘንድሮ የጊፋታ በዓል የምናከብረው በታላቅ ደስታ ውስጥ በመሆን ነው። ምክንያቱም ይህን የማህበረሰቡ መገለጫ እሴት የሆነውን የዘመን መለወጫ ብስራት የጊፋታን በዓልን በዓለም አቀፍ ቅርስ ደረጃ በሰው ልጆች ወካይ የማይዳሰስ ቅርስነት ለማስመዝገብ በርካታ ስራዎችን ሲያከናውን ቆይቶ ባለፈው 2016 ዓ.ም መጋቢት ወር ላይ የማስመረጫ ሰነዱን ለዩኔስኮ ለተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ተልኳል። ይህ ሁኔታም በዩኔስኮ ድረገጽ ላይ ለሕዝብ ይፋ ተደርጓል። የሰላምና የመቻቻል በዓል የሆነው ጊፋታ ሁሉም ለጋራ ስኬትና ለሀገረ መንግስት ግንባታ የሚተጋበት ነው ያሉት ደግሞ የወላይታ ዞን ዋና አስተዳዳሪ ጴጥሮስ ወልደ ማርያም ናቸው። ጊፋታ ማህበራዊ ትስስርን ያጠናክራል። ይቅርታንና መቻቻልን፣ መተጋገዝንና መተሳሰብን በማጠናከር ለሰላማችን ቀጣይነት ከፍተኛ ሚና ይጫወታል። በግፋታ በወላይትኛ ጢነ ሞርኬ ሲገቶ ሶና፣ ደመኞችም ይታረቃሉ። በግፋታ ሁሉም በጋራ ለጋራ ውጤት ይተጋል። ለመጪው ስኬት በጋራ ይመክራል፣ ይታቀዳል፣
ይከናወናል፣ ይዝናኑበታል፣ ይደሰቱበታል። ለሆነ ሁሉ ፈጣሪን ያመሰግናል። የግፋታ አብሮነት እሴቶች ለጋራ ሀገረ መንግስት ግንባታ መሰረት በሆኑ ልንከባከበው ይገባል። የፌዴሪ ባህልና ስፖርት ሚኒስትር ተወካይ የሆኑት አካሉ አስፋው የጊፋታ ባህልን ጨምሮ ኢትዮጵያ የበርካታ ባህልና ሴቶች ባለቤት በመሆኗ እነኚህን ባህልና ሴቶች ለትውልድ ለማስተላለፍ ሚኒስትር መስሪያ ቤቱ በትኩረት ይሰራል ብለዋል። ይህ የወላይታ ብሔር መገለጫ የሆነው ጊፋታን ጨምሮ ሌሎች ባህልና ታሪኮች ጠብቆ ለማቆየት እስካሁን የተከናወኑ ስራዎችን ይበልጥ በማጠናከር እሴቶቹ ለትውልድ እንዲተላለፉ የሚመለከታቸው ባለድርሻ አካላት ተቀናጅቶ መስራት ይጠበቅባቸዋል። በዚህም ላይ እንደ ባህልና ስፖርት ሚኒስቴር የሚጠበቅብንን ኃላፊነት ለመወጣት ዝግጁ መሆናችንን እየገለጽኩ ባህሉ የሰላም፣ የእድገት፣ የስኬት እንዲሆንልን በራሴና በሚኒስቴር መስሪያ ቤታችን ስም መልካም ምኞቴን እገልጻለሁ። አመሰግናለሁ። ዮዮ ጊፋታ። በባሉ አከባበር ወቅትም የፌዴሪ የህዝብ ተወካዮች ምክር ቤት አባላት፣ የተለያዩ የሚኒስትር መስሪያ ቤት ተወካዮች፣ የወላይታ ዞን አስተዳደርና የደቡብ ኢትዮጵያ ክልል ቢሮ የሥራ ኃላፊዎች እንዲሁም የኦሮሚያ የአባገዳ አባቶች ተወካዮች ተገኝተውበታል። ጊፋታ የዘመን መለወጫ በዓል የመስከረም ወር በገባ ከ6ኛው እስከ 14ኛው ቀን ድረስ በወላይታ ህዝብ በተለያዩ ባህልና እሴቶች በደማቅ ስነ ስርዓት የሚከበር በዓል ነው። የወላይታ ዘመን መለወጫ ጊፋታ በዓል የሰላምና የእርቅ መገለጫ መሆኑን የበዓሉ ታዳሚዎች ገልጸዋል። የበዓሉ ተሳታፊዎችን አስተያየት ሪፖርተራችን ወይንሸት ልጀን ያሰባስባለች። እንከታተል። ግፋታ ማለት ሰላምን እሰብካል፣ ግፋታ ማለት አንድነትን እሰብካል፣ ግፋታ ማለት እንኳን ከክረምት ወደ በጋ አሸጋገርከኝ ብሎ የወላይታ ህዝብ ከሁሉ ብሔሮች ብሔረሰቦች ጋር ተገናኝቶ ስለ አንድነት የምመካከርበት ነው። ስለ ብልጽግና የምወያይበት ነው። ጥላቻው የምናስወግድበት ነው። እርስ በራሳችን የምንፋቀርበት ነው። 2017 ግፋታን በዓል ስናከብር ዘመኑን ብቻ ሳይሆን እራሳችንም እንድንለወጥ፣ አንድነታችን እንድናጠናክር፣ ሰላማችን እንድንጠብቅ እግዚአብሔር ስፈጠረን በአምሳሉ አድርጎ እስከፈጠረን ድረስ እኛ ማውራት ያለብን ሰላም ላይ መስራት ነው ያለብን፣ አንድነት ላይ መስራት ነው ያለብን፣ ጥላቻውን ማስወገድ ነው ያለብን። ነጭ ልብስ እንደለበስን ሁሉ አይምራችን ነጭ ማድረግ ነው ያለብን። የግፋታ በዓል አከባበር እጅግ በጣም ደማቅ በሆነ ሁኔታ እየተከበረ ነው ያለው። ከተለያዩ ክልሎች፣ ከተለያዩ ዞኖች ከመጡ እንግዶች ጋር እጅግ በጣም ደማቅ በሆነ መልክ በወላይታ ሶዶ ስቴዲየም ላይ በመከበር ላይ ነው የሚገኘው። ግፋታ ማለት ከነስሙ ታላቅ ባይራ እንደማለት ነው እና እርቅ አለ፣ የተጣሉ ይታረቃሉ። ቤተሰብ ከቤተሰብ ጋር፣ ጎረቤት ከጎረቤት ጋር፣ አገር ከአገር ጋር፣ አካባቢ ያሉ ሰዎች በሙሉ ታርቀው እርቅ በእርቅ ሁሉ ነገር ከጨረሱ በኋላ ነው ግፋታ በዓል የሚከበረው እና የእርቅ በዓል ነው እንደ እርቅ በዓል ነው እኛ እንደ ወላይታ የምንቀበለው። ግፋታ እንግዲህ ያው የወላይታ ህዝብ የዘመን መለወጫ ነው። ያው የዛሬ ምድራችን አጠቃላይ ስልጣኔና ኢኮኖሚ እድገት የወታደራዊ ኃይል ሚዛን ውጤት፣ ትርክትና ተግባር ውጤት ነው። ስለዚህ በግፋታ ታሪክ ይተረካል። የማህበረሰቡ የእርቅ፣ የሰላም፣ የልማት ሀገር የመገንባት ተነሳሽነት እዚህ ነው የሚታቀደው በወላይታ ባህል። ስለዚህ ግፋታ በየአመቱ ስንሳተፍ ሰረሞኒ ብቻ ሳይሆን ለቀጣይ አዲስ አመት የምንዘጋጅበት እንደ ማህበረሰብም እንደ ግለሰብም የምናቅድበት እንደመሆኑ መጠን ለሀገር ልማትም ያለው ፋይዳ ከፍተኛ ነው ብዬ ነው ማምነው። እኛ ወላይታዎች ሁሉን አቀፍ ኢትዮጵያ፣ ሁሉም ብሔር ብሔረሰቦች እዚህ ወላይታ አሉ፣ ወላይታዎች ደግሞ ሁሉም ኢትዮጵያ ውስጥ አሉ እና
እኛ ለሀገራችን ዘብ እንቆማለን። ሀገራችን ያው ሰላም ይሆናል ብለን ነው የምናምነው እና ባለንበት ሁሉ ሰላምን እንሰብካለን። ወላይታ ሰላም ሰላማዊ ህዝብ ነው። የሰላም ሰላም ናፋቂ ህዝብ ነው። ሁሉም ኢትዮጵያ ውስጥ ወላይታዎች አሉ። እኛ ሰላም እንሰብካለን። ሀገራችን ሰላም ትሆናለች ብለን ነው የምናስበው። ሰላሙን እንመኛለን። ያለው አሁን የተለያዩ የኦሮሚያ ክልል ወጣቶች አሉ። ከነሱ ጋር ስለ ሰላም እሴትም ከዚህ በፊትም ውይይት አድርገናል። አሁንም ደግሞ እኛም ደግሞ እንደሱ ጋር ሄደን ለመክበር ዝግጁ ነን። በጣም በፍቅር ካለው ሁኔታ አንጻር ከተለያዩ ከአማሮ ከተለያዩ ክልል የመጡ ሰዎች ከትግራይም ክልል የመጡ ወጣቶች አሉ። ከኛ ጋር በሰላም እያከበሩ ነው። ያለው ሁኔታ ይሄን ይመስላል። አመሰግናለሁ። የካፊቾ ብሔረሰብ የዘመን መለወጫ በዓል ማሽቃሮ በነገ ዕለት በቦንጋ ከተማ ይከበራል። ማሽቃሮ የዘመን መለወጫ በዓል የክረምት ወቅት አልፎ ብርሃናማ ጊዜ መግባቱ የሚበሰርበት ነው። እርቅ፣ ሰላምና አንድነት መገለጫ በሆነ ማሽቃሮ ቀጣዩ ጊዜ ፍቅርና ልማት እንዲሆን ሁሉም የብሔረሰቡ አባላት ምርቃት የሚያገኙበት እንደሆነም የአካባቢው የሀገር ሽማግሌዎች ይናገራሉ። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ንብረት የተሆነ ከቦንጋ በቀጥታ መስመር ላይ ነው የሚገኘው። እንዴት አመሸህ ንብረት? እስቲ ነገ በቦንጋ ስለሚከበረው የማሽቃሮ በዓል አጠቃላይ ለበዓሉ እየተደረገ ያለው ዝግጅት ምን ይመስላል? ድባብ ውስጥ ምን ይመስላል? ቦንጋ ላይ ያለው ነገር አመሰግናለሁ። አንተ ነህ እንግዲህ በቦንጋ ከተማ እዚህ የካፊቾ የዘመን የ2017 የካፊቾ ብሔረሰብ የዘመን መለወጫ በዓል ነገ በደማቅ ሁኔታ ይከበራል። ዛሬ ዋዜማው ላይ ነው የምንገኘው። ከከፋ ዞን ሁሉም ወረዳዎች እንግዶች ወደ ከተማዋ ገብተዋል። ከከተማዋ በቅርብ ርቀት በተለይ በዓሉ የሚከበርበት ቦታ አለ። ወደዛ የተለያዩ ባህላዊ ስነስርዓቶችን እየከወኑ ከተማዋን በማቋረጥ በዓሉን ወደሚያከብሩበት ቦታ ዛሬ ከተለያዩ አካባቢዎች የተውጣጡ የአካባቢው ማህበረሰቦች ወደዛው በዓሉን ወደሚያከብሩበት ቦታ ደርሰዋል። እንግዲህ በተለይ የካፊቾ የዘመን መለወጫ በዓልን ስንመለከት ቀላይም አባቶችን ለማናገር እንደሞከርኩት በተለይ ያባለፈው የክረምት ወቅትና የእርሻ ጊዜ ተጠናቆ አሁን ወደ ብርሃናማው የበጋ ወቅት የምንሸጋገርበት ስራዎች የሚጠናቀቁበትና ዜጎች ረፍት የሚያደርጉበት እንዲሁም ደግሞ ዘመናቸውን የሚቀይሩበት በዓል በመሆኑ በደማቅ ከሁሉም አካባቢ በመሰባሰብ የሚያከብሩት ደማቅ በዓል መሆኑን ነው የነገሩኝ። አጠቃላይ ግን ክረምቱን አጠናቀን በሰላም ደግሞ ለበጋው ያበቃህን ፈጣሪ እናመሰግናለን በሚል መንፈስ የሚከበር በዓል እንደሆነም ነግረውኛል። እንግዲህ ከከፋ ዞን የተለያዩ አካባቢዎች ከሌሎች አካባቢም ደግሞ በዓሉን ለመታደም ወደዚህ ወደ ቦንጋ ከተማ የሚመጡ እንግዶችን ጨምሮ በርካታ የማህበረሰብ ክፍል ዛሬ በዋዜማው ከተማ በመግባት በተለይ በአካባቢው በብሔረሰቡ ስያሜ የንጉሳውያን ቤተሰብ በሚል የንጉሳውያን መንደር አለ በዓሉ የሚከበረበት እዛ አካባቢ በርካታ ሰዎች ተሰባስበው በዓሉንም ሌሊቱንም ሲያከብሩ ያድራሉ። በነገ ዕለት ደግሞ በይፋ በድምቀት ይከበራል። እንግዲህ በዓሉ እርቅ የሚደረግበት የቀጣይ ዘመን ስለ ሰላም ምርቃት የሚደረግበት እንግዲህ በነገ ዕለት በተለይ አባቶች ምርቃት ያደርጋሉ። የባለፈውን ዘመን በተሻለ መልኩ እዚህ ደርሰናል፣ ቀጣይ ደግሞ በሰላም እንዲሁም ደግሞ የልማት ስራዎች ሳይስተጓጎሉ እዚህ ላደረሳቸው ፈጣሪ ምስጋና የሚያቀርቡበትና የአካባቢው ማህበረሰብ ምርቃት የሚያገኝበት ነው። እንግዲህ አጠቃላይ በነገ ዕለት በድምቀት ይከበራል። እኛም በዓሉን በቀጥታ ስርጭት ወደ ተመልካቾቻችን የምናደርስ ነው የሚሆነው። አጠቃላይ ግን የእርሻ ወቅት ተጠናቆ ሰው እረፍት የሚያገኝበት አዲስ ዘመኑን የሚቀይርበት እንዲሁም ደግሞ የተጣሉ ሰዎች ታርቀው አዲስ ዘመናቸውን በሰላም የሚጀምሩበትና እረፍት የሚያደርጉበት እንዲሁም ደግሞ አጠቃላይ እርቅ የሚያደርጉበት በዓል እንደሆነ ነው የሀገር ሽማግሌዎችን ሳናገር የሰጡኝ መረጃ። በነገ ዕለት እንግዲህ የካፊቾ ብሔረሰብ የዘመን መለወጫ በዓል በድምቀት የሚከበር ይሆናል። በጣም አመሰግናለሁ ባልደረባችን ንብረት የተሆነ ከቦንጋ ላደረስከን መረጃ። መልካም ጊዜ፣ መልካም በዓል። እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ።
ለበግና ለድሩ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮጵያ ላይ ትልኬላችኋለሁ። ኦ ማይ ዳንቺን በባህል ልብስ ፎይ የምትይበትን ጨምሬ ልኬልሻለሁ። እሺ ሲቅርቅር በይልኝ። የኢትዮጵያ ንግድ ባንክ እንኳን ለአዲስ አመት በሰላም አደረሳችሁ ይላል። በውጭ ሀገራት ከሚገኙ ወዳጅ ዘመዶች የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ ሲቢ ብር ወይም ወደ ባንክ ሂሳቦ ያስላኩና ሸመታውን በሲቢ ብር ፕላስ ያቀላጠፉ አዲሱን አመት እንዲቀበሉ ባክብሮት ይጋብዛል። በኢትዮ ዳይሬክት ከ$5 ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22/2016 እስከ መስከረም 30/2017 ዓመተ ምህረት በተለያዩ የውጭ ሀገር አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻል። መልካም አዲስ አመት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥልን የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን ኢንዱስትሪው እንዲስፋፋ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሁን። ለበረከቶች ይስራ እድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነ 115 አመታትን ይዘልቅ። አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋር። የዘንድሮ የመስቀል በዓል በጉራጌ ማህበረሰብ ዘንድ ህብረ ብሔራዊ አንድነት በሚያጠናክሩ ዝግጅቶች እንደሚከበር የማዕከላዊ ኢትዮጵያ ክልል የባህልና ቱሪዝም ቢሮ ገልጿል። በጉራጌ ዞን እኖር ወረዳ የቅድመ በዓል ዝግጅቶችም ተካሂደዋል። በስፍራ የሚገኘው ሪፖርተራችን ተስፋዬ ለሜሳ ተከታዩን ዘገባ አድርሶናል። በጉራጌ ዞን የመስቀል በዓል ከሌሎች አካባቢዎች በተለየ መልኩ ዋናው በዓል ከሚከበርበት ቀን 17 አስቀድሞ በተለያዩ ዝግጅቶች ይከበራል። ጉራጌ ማህበረሰብ ዘንድ ትልቅ ቦታ ያለው ይህ የመስቀል በዓል ታዲያ በዞኑ ሁሉም አካባቢዎች እየተከበረ ይገኛል። ሰባተኛው የመስቀል ጉራጌ ዝግጅትም በእኖር ወረዳ ጋህራድ ቀበሌ በድምቀት ተከብሯል። በዝግጅቱ የርድ ስነ ስርዓት፣ የደመራ ማብራትና የጉራጌ ህዝብን ባህላዊ ሴቶች የሚያሳዩ ዝግጅቶች ቀርበዋል። ዘንድሮ ጋህራድ የመስቀል በዓል ፌስቲቫል የሚከበረው በከባድ ድምቀት በከባድ ሁኔታ ጋህራድ ጆፈሮ፣ ይሄ ሜዳው የታየ ዝግባው ዋርካው የታየ ነው። በዓሉ በደንብ እየተከበረ ነው። መስቀል በዓል እስላም ክርስቲያን አይወግነውም። ለምንድነው? በእስላም አረፋ ጊዜ ክርስቲያን ሙስሊሞች ቤት ሄደው ሲያርዱ እንኳን እየረዳቸውና ወይም እየገፈፈ አብረዋቸው እየተቀመጠ በዓሉን ያሳልፋል። በክርስቲያን መስቀል ጊዜ ሙስሊም ህብረተሰብ ጓደኛው መጥቶ ከእሱ ጋር እያመሸ እያስጫወተው ወይም ስጋ ክፍፍል ካለበት አካፍሎ የሚገፍም ከሆነ ገፎ በአብሮነት ተባብሮ የሚኖረው ባህል ነው። ኢናማ አነ በካቻ ማሌ ተብራይ ወዮ ወዮ። ትናንት የጎመን ዝግጅት ነበር። ጎመን የበላን ጎረቤት የተጠራራን በፍቅር ቡና እየጠጣን ዋልን። ዛሬ ደግሞ እንግዲህ የእርድ ቀን ነበር። እርድ ነበር ሻይ እንትን ስጋችን አምጥተን ክትፎ አዘጋጅተን በሚመቸው አይነት ቅቅል ያለ ምን ያለ በሚመቸው አካል አዘጋጅተን እንደዚህ አይነት ቡና እየተጠጣን በፍቅር የተጣላ ሰው ያለ እያስታረቅን ሙስሊሞች ቡና ጠርተን ለእነሱ የሚመቸውን ምግብ አዘጋጅተን በእንደዚህ አይነት ሆነን መስቀልን እያከበርን ነው። እኛውም ሙስሊሞች ካላገዙን ወይም እኛ የሙስሊሞች በዓል ቀን ክርስቲያን ካላገዘ ስራውን ብቻውን መስራት አይችልም። አሁን እኛ ለመስቀል በዓል እነሱ ቆጮ እየጋገሩ እያጸቡ እያገዙን እንጨት የፈለጡ ወንዶቹ በእነሱም ሰዓት ደግሞ እንደዚህ ያለን ትብብር እያደረግን ነው የምንሰራው እና በአንድነት መብላት በአንድነት መጠራራቱ
በዚህ ቀጥል ብዬ ነው ማስተላለፍ። አሁን የመስቀል በዓል እየተከበረ ያለው በእኖር አይን የሆነው ጆፎሮ ጆፎሮ ላይ እየከበርን ነው ያለነው። በጣም ነው በጣም ብዙ እንግዶች በተገኙበት ነው እየተከበረ ያለው። ውብ ነው፣ ማራኪ ነው። ቀጣይም ፈጣሪ በሰላም ያደርሰን። በጣም የሚያጓጓ በዓል ነው። የዘንድሮ መስቀል በጉራጌ በዓል ህብረ ብሔራዊ አንድነትን በሚያጠናክር መልኩ እየተከበረ እንደሚገኝ የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ገልጿል። ይሄ በዓል ሲከበር መስቀል በጉራጌ በህብረ ብሔራዊ በሆነ መንገድ ህብራዊነትን በጠበቀ መንገድ ወንድማማችነት እህትማማችነትን ታሳቢ አድርጎ የሚከበር በዓል ነው። ስለዚህ ሃይማኖት ሳይለይ በባህላዊ ይዘትም ጭምር ኖሮት የእርስ በርስ መስተጋበርን በጣም በሚያጎለብት መልኩ ነው የሚከበረው። በዓሉ ከፍተኛ የሆነ አብሮነትን በሚያጠናክር መልኩ እየተከበረ የሚሄድበት ሂደት ነው ያለውና ፋይዳው በጣም እጅግ ከፍተኛ ነው ብሎ መውሰድ ይቻላል። በዘንድሮ የመስቀል ጉራጌ በዓል ላይ ለመታደም እስከ 800 ሺህ የሚደርሱ የአካባቢው ተወላጆች፣ የሀገር ውስጥና የውጭ ጎብኚዎች ይመጣሉ ተብሎ ይገመታል። ለኢቲቪ ተስፋዬ ለሜሳ እኖር ጉራጌ ዞን። የዛሬች ኢትዮጵያ ትርክት፣ ትላንት ዛሬና ነገ። ኢትዮጵያን ማን ነው የመሰረታት? እንዴት ተመሰረተች? እሷ ስትመሰረት እነማን ነበሩ? 150 አካባቢ ወይም 140 አካባቢ የዛሬቷ ኢትዮጵያ የተፈጠረችበት ነው ብለን አምናለሁ እኔ። ኢትዮጵያን ማን የመሰረታት የሚል ነገር ላይ ትርክት ስናበጅ እኔ አሁንም ቢሆን ይሄ ኤክስክሉሲቭ የሆነው ነገር የሚያዋጣን አይመስለኝም። ከታሪክ ውስጥ የጋራ የሆኑና ሁሉንም አካታች የሆኑ ነገሮችን በውጤቱ ደግሞ ኢትዮጵያን የሚያልቅ የሆነ የታሪክ አውድ ያስፈልገናል። ትልቁ አሁን ያለው ደግሞ የሚፈትነን ምንድን ነው? ታሪክን በፖለቲካ መመልከት የሚያግባባ ትርክትን ለመፍጠር እንደ ህዝብ ምቹ ነን ወይ? እንደ ማህበረሰብ ምቹ ነን ወይ? ማለፍ ያለብንን አልፈን ዲፔንድ ማድረግ ያለብን የዛሬው ታሪካችን የዛሬው አዲስ ምዕራፍ ላይ መሆን አለበት። ሆን ተብሎ በተሰራ ሴራ ታሪክ እንድንጣላበት ሆኗል። ብዙ ውጣ ወረድ አልፈን እንደ ሀገር በጣም ብዙ ተጉዘን ሁሉም ለመመካከር አንድ መድረክ ላይ ይገኛል። ትርክት ትላንት ዛሬና ነገ። ተመልካቾቻችን የዛሬት ኢትዮጵያ ትርክት ትላንትና ዛሬና ነገ ሮምሽት 3 ሰዓት ላይ ይቀርባል። እንድትከታተሉን ከወዲሁ እንጋብዛችኋለን። ወደ ቅሪ ዜናዎች እናመራለን። የአማራ ክልል በ2017 የምርት ዘመን የመጀመሪያ ዙር የመስኖ ልማት 9.4 ሚሊዮን ኩንታል የመስኖ ስንዴ ለማምረት የቅድመ ዝግጅት ስራ ማጠናቀቁን አስታወቀ። በምርት ዘመኑ የበጋ ስንዴን ጨምሮ 47 ሚሊዮን ኩንታል ምርት በመስኖ ለማልማት የሚያስችል የንቅናቄ መድረክ በባህር ዳር ከተማ ተካሂዷል። ራይል ፍሬው ተጨማሪ አላት። የአማራ ክልል ግብርና ቢሮ የመስኖና ወቅታዊ የግብርና ስራዎችን አስመልክቶ ከዞን መዋቅርና ከባለድርሻ አካላት ጋር ምክክር አድርጓል። በመድረኩ በመጀመሪያውና በሁለተኛ ዙር የመስኖ ልማት ስራ ከ575,000 በላይ ሄክታር መሬት በዘር እንደሚሸፈን ተገልጿል። በንቅናቄ መድረኩ ላይ ንግግር ያደረጉት የቢሮ ምክትል ኃላፊ አቶ አጀበ ስንሻው በመስኖ ልማቱ 47 ሚሊዮን ኩንታል ምርት ለማግኘት መታቀዱን ገልጸዋል። የአማራ ክልል ለመስኖ በእጅጉ የተመቸ አካባቢ ነው። ሰፊ የመሬት ሽፋን፣ ሰፊ የውሃ አቅም ያለው ነው። ሰው በዚህ ዓመት እንግዲህ አንዱ ከመስኖ አኳያ የምናከናውነው ተግባር የሚደረገው የመስኖ ሽፋናችንን ማሳደግ መቻል ይጠበቅብናል። አምና ላይ ያከናወንነው አለ። አምና ላይ ያከናወንነውን የመስኖ ሽፋን መሬት በዚህ ዓመት ቢያንስ ከ14-15% ማሳደግ መቻል ይጠበቅብናል። ለዚህ የሚያግዘን ምንድን ነው? አዳዲስ ከዚህ በፊት መስኖ የማይለማባቸውን አካባቢዎች ማልማት መቻል ይጠበቅብናል። በዚህ ዓመትም ከ343,000 ሄክታር በላይ መሬት በማርማት በአጠቃላይ በአንደኛ ሁለተኛና ሶስተኛ ዙር የመስኖ ልማት እንቅስቃሴ ከ47 ሚሊዮን ኩንታል በላይ ሰብል መሰብሰብ መቻል ይጠበቅብናል።
ይሄንን ለማሳካት የሁላችንም የተቀናጀ ርብርብ ያስፈልጋል። ይሄንን ምርት ለማሳካትም አዳዲስ የመሬትና የውሃ ማራጭን ጨምሮ ዘመናዊ ቴክኖሎጂ መጠቀም ቀዳሚ የትኩረት ነጥብ ስለመሆኑ አንስተዋል። በመድረኩ የውይይት መነሻ ጽሑፍ ያቀረቡት በቢሮ የመስኖ ዘርፍ ምክትል ኃላፊ ቃል ኪዳን ሽፈራው የበጋ ስንዴን ጨምሮ ትኩረት በተደረገባቸው ሰብሎች ላይ የምርት ጭማሪ ለማግኘት ታቅዷል። በክልላችን የተቋቋሙ አግሮ ኢንዱስትሪዎች አሉ። በተለይ ስንዴ ግብአትን የሚፈልጉ የስንዴ የአማራ ክልል ስንዴ ልማት በስፋት መስፋት አለበት ብለን ነው። ጥቅል ከምናለማው 342,000 አሁን በመስኖ ስንዴ ወደ 254,000 ሄክታር እናለማለን ነው። ምርታማነትን ከ34 ኩንታል ፐር ሄክታር ወደ 37 የማድረስ ነው። ስለዚህ የመሬት ጭማሪም ፕሮዳክቲቭ ምርታማነትንም በሄክታር በመጨመር በጥቅሉ ወደ 9.4 ሚሊዮን ኩንታል የመስኖ ስንዴ በመጀመሪያ ዙር ማልማት ይኖርብናል ነው። ለዚህም ከ43 ሄክታር በላይ አዲስ መሬትን ጨምሮ የተፈጥሮ ማዳበሪያና የቴክኖሎጂ ዝግጅትን አንስተዋል። በተለይ የተሻለ የከርሰ ምድር ውሃ ያለባቸውን አካባቢዎች በፍጥነት እየቆፈር ወደ መስኖ ስራ የማስገባት ስራ እንሰራለን ነው። ጥቅል ከማዳበሪያ አኳያ በምህሩ እንዳያችሁት በተሻለ መልኩ ትኩረት ተሰርቷል። ከዛ የተረፈን አለ። ለመስኖ ደግሞ ወደ 600,000 ኩንታል አካባቢ እንፈልጋለን ብለን ለፌዴራል አሳውቀን ስራ እየተሰራ ነው ያለ ነው። ባለፈው ዓመት እንዳደረግ ነው ቀድሞ ወደ መስኖ ስራ ለሚገቡ አካባቢዎች ቀድሞ ማዳበረውን የማቅረብ ስራ ጭምር ከወዲሁ አስበን እየሰራ ነው እና የቴክኖሎጂም የግብአት አቅርቦትንም በተለይ መስኖ ልማታችን ከማፈጠን አኳያ ከፍ ያለ አስተዋጽኦ ስላለው እሱንም አስበን እየሰራ ነው ያለ ነው። የሰሜን ጎጃም ዞን ግብርና መምሪያ ምክትል ኃላፊ መልካም ዋንለይ ለምርት ዘመኑ ዕቅድ ስኬታማነት የአካባቢውን እምቅ አቅም አሟጠው ለመጠቀም መዘጋጀታቸውን ገልጸዋል። የበጋ መስኖ ስንዴ ልማት ባለፈው ዓመት ወደ 16,345 ሄክታር መሬት ነው የፈጸምነው። በዚህ ዓመት አጠቃላይ ወደ 19,500 ሄክታር መሬት በበጋ መስኖ ስንዴ ልማት እንሰራለን በሚል እቅድ ይዘናል። በዚህ ደግሞ በጣም ጥሩ ተሞክሮች አሉ። ደዋ ሸፈር ላይ፣ ባህርዳር ዙሪያ ላይ፣ ሰሜን ሜጫ ላይ ባለፈው ዓመትም ከዛ ቀደም የተሰሩ ሰፋፊ ልምዶች ስላሉ ይህንን የተቀመጠውን እቅድ የተሻሉ ቴክኖሎጂዎችን ግብአቶችን በመጠቀም የተሻለ ልማት ለማልመት በዚህም ተግባቦት ላይ ፈጥረን ወደ ስራ ገብተናል ማለት ነው። በክልሉ በመስኖ መልማት የሚችል 1.9 ሚሊዮን ሄክታር መሬት እስካሁን አለመልማቱን ጥናቶች ያሳያሉ። የውጭ ዜና። በእስራኤልና ሂዝቦላ መካከል የሚካሄደው ግጭት እየተባባሰ መሆኑ ተገለጸ። ሁለቱ ኃይሎች ከባለፈው